ኢንዱስትሪ ሚኒስትር ዴታ አቶ ታረቀኝ ቡሉልታ ለቃለ መጠይቁ ስለተባበሩን በጣም እናመሰግናለን። እኔም አመሰግናለሁ። የአምራችነት ኢንዱስትሪ ወይም ደግሞ አምራችነት ዘርፉ በኢትዮጵያ ምን ደረጃ ላይ ነው ያለው? አሁን ላይ የማምረት ጉዳይ የተወሰኑ አካላት ሳይሆን የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። ከዚህ የተነሳ ነው ከሸማችነት ወደ አምራችነት መሸጋገር አለብን የሚለው አርስት የተመረጠው። ይህን በፐርሰንት ማየት እንችላለን። አሁን እንደ ሀገራችን አምርተን የምንጠቀመው ፐርሰንት በጥናት ላይ ያለው 38% ነው። ልብስ እንበል፣ የምግብና መጠጥ ፕሮዳክቶች እንበል፣ የሌዘርና የቆዳ የኬሚካል የብረትና ኢንጂነሪንግ እንበል፣ ሌሎች የኮንስትራክሽንና ማሽነሪዎች እንበል፣ 38% ነው ሀገር ውስጥ የሚመረተው። ከዚህ ውጪ ወደ 62% የሚጠጋውን ከውጭ ሀገር ነው የምናመጣው። ስለዚህ ይሄ በሂደት መቀየር አለበት። ቢያንስ ከግማሽ ከዛ በላይ የሆነውን የሀገራችን የፍጆታዎችን አምርተን ነው መጠቀም ያለብን። ኢትዮጵያ ብዙ ምርቶችን ከውጭ የምታስገባ ሀገር ናት እና አሁን ላይ ያንን ምርት በሀገር ውስጥ ከመተካት አኳያ ያለንበት ሁኔታስ ምንድን ነው? እዚህ ሀገር ውስጥ የገበያን ድርሻ ለማሳደግ ከውጭ የምናስመጣቸው ምርቶችን መተካት አለብን በሚል የተኪ ምርት ስትራቴጂ ተዘጋጅተዋል። ይሄ ስትራቴጂ ወደ 96 የሚጠጉ ፕሮዳክቶችን ለይቷል፣ ምርቶችን ደረጃቸውን ለይቷል። እነዚህ ምርቶች አንዳንዶቹን በ3 ዓመት ልናሳካ የምንችል፣ አንዳንዶቹን በ5 ዓመት፣ አንዳንዶቹን በ10 ዓመት ልናሳካ የምንችላቸው ናቸው። ጀምረናቸዋል። አንዳንዶቹን ለምሳሌ የሚሊተሪ ዩኒፎርምን መውሰድ እንችላለን። ከዚህ በፊት ለጸጥታ ተቋማችን ከውጭ ይመጣ የነበረው አልባሳት አገር ውስጥ ማምረት መጠቀም ችለናል። ስለዚህ ይሄን በማድረጋችን ብቻ ወደ 60 ሚሊዮን ዶላር ማስቀረት ችለናል። አጠቃላይ እስካሁን የተካነውን የ2015ን እንኳን ብንወስድ ወደ 2.26 ቢሊዮን ዶላር አገር ውስጥ መተካት ችለናል። ስለዚህ ይሄ በዋናነት ከምግብና መጠጥ ጋር የሚያያዝ ምግብና መጠጥ ኢንዱስትሪዎች በተለይ የግብርና ምርታማነት እየጨመረ ስላለ ትልቅ ተስፋ ሰጪ ውጤት እያመጡ ናቸው። በኢትዮጵያ ታምርት ንቅናቄ ወይም ደግሞ በኢትዮጵያ ታምርት እሳቤ ውስጥ እየተገኙ ያሉ መልካም ተሞክሮች ወይም ደግሞ ውጤቶች ምንድን ናቸው? ለአምራች ኢንዱስትሪ ለአምራች ዘርፉ ምን አስተዋጽኦ አበርክቷል? ኢትዮጵያ ታምርት የሚለው አንደኛ ለማምረት አቅሙ አለን የሚለውን መልእክት ነው እናሳልፈው። ከዛ በኋላ ምን እናምርት? ስለዚህ ተወዳዳሪ የሚያደርገን ስናምርት ነው። ለዚህ ምቹ ሀገር ነን የሚለውን መልእክት ነው የሚያስተላልፈው። ባለፈው ንቅናቄ በትንሹ ስናይ የተዘጉ ኢንዱስትሪዎች የተከፈቱበት አመት ነው። ለምሳሌ ወደ 352 ኢንዱስትሪዎች ተከፍቷል። በትናንሽ ምክንያት የቆሙ በመሰረተ ልማት ሊሆን ይችላል፣ በፋይናንስ አቅርቦት ሊሆን ይችላል፣ በግብአት ሊሆን ይችላል እና ከፌዴራል እስከ ክልል በተደረገው ቅንጅት ተመልሶ ወደ ማምረት መግባት የጀመሩበት ሁኔታ ነው ያለው። የኢንዱስትሪ ሚኒስትር ዴታው ታረቀኝ ቡሉልታ ለነበረን ቆይታና ለሰጡን መረጃ በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ።